በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ይህ ድምፅ የሚሰማችሁ ሁሉ የአብ ጸጋ ይደርባችሁ ይህን ትምህርት የምታደምጡ ሁሉ የወልድ ቸርነት አይለያችሁ ይህንን የእግዚአብሔር ቃል የምትሰሙ ሁሉ የመንፈስ ቅዱስ ኅብረት አንድነት ከነ ቤተሰቦቻችሁ በእናንተ ላይ አድሮ ይኑር አእይንተ እግዚአብሔር ካህናት አሃው ዲያቆናት ምእመናን የቤተ ክርስቲያን ጌጦች አባቶች እናቶች ወንድሞችና እህቶች እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ቅድስተ ቅዱሳን ድንግል ማርያም በወርቅ ልብሷ ተሸፈናችሁ ሰላምታዬ ለሁላችሁ የሚድረሳችሁ በመላው አለም ላላችሁ ሁሉ እንደምን አላችሁልኝ እኔ ቸሩ እግዚአብሔር ስሙ የተመሰገነ ይሁን ደህና ነኝ እግዚአብሔር አምላክ እንደ ና እንደ ዛሬ ቅድስተ ቅዱሳን ድንግል ማርያም መቤታችን የምናስብበት አቦተ ጽዮንን የምናስብበት የህዳር ጽዮን የሚከበርበት ታላቅ እለት ነው ሁላችሁንም ለዚህ ሰዓት እንኳን አደረሳችሁ እንኳን አበቃችሁ አሁንም እግዚአብሔር የክርስቲያን ወገኖች ሁሉ በሰላምና በጤና እንዲኖሩ ሀገራችንንም ከመከራ ሰውሮ የነደደውን ንሳት አጥፍቶ ሰዎች ሁሉ የነጻነት አየር የሚተነፍሱባት የሰላም በረከት የሚያገኙባት ምድር እንዲያደርግልን አለምን ሁሉ ሰላም እንዲያደርግልን የእሱ ቅዱስ ፍቃድ ይሆንልን ይደረግልንና ህዳር ጽዮን ለምን ይከበራል በሚል ኃይለ ቃል የእግዚአብሔርን ቃል እንሰማለን የነቢያትን የሐዋርያትን የሊቃውንቱን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን በሐዋርያት መካከል የነበረች ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪ ተማአት ሰአሊ ተምረት ምዕራገ ጸሎት እማምላክ ወላዲተ አምላክ እመብርሃን በምልጃዋ አትለያችሁ አትለየን ህዳር ጽዮን ለምን ይከበራል ይህንን ትምህርት የምትሰሙ ኦርቶዶክሳውያን ሌሎችም ሰዎች እንደ ሁል ጊዜው በሁሉም ነገር ላይ የኦርቶዶክስ ቤተ ክርስቲያንን እምነትና ስርዓት እንድታውቁ የሁል ጊዜ ፍላጎቴ ነው ስለዚህ እያንዳንዱ የቤተ ክርስቲያናችን ስርዓት ትምህርት ምንድን ነው የሚለውን ማወቅ አለባችሁ ብዙዎቻችሁ እውቀት እንደምትፈልጉ አውቃለሁ እውቀት የሌለው ደግሞ ነቢዩ አሞጽ እንደተናገረ ይጠፋልና እንዳንጠፋ እግዚአብሔር ለእኛ የሚነግረንን እንስማ ህዳር ጽዮን ራሱ እለቱ በዓሉ ህዳር ጽዮን ተብሎ ይጠራል ህዳር ጽዮን ሁለት ታላላቅ በዓላት ይከበሩበታል አንድ ታቦተ ጽዮን ሁለት አማናዊቷ ታቦት ቅድስተ ቅዱሳን ድንገል ማርያም ይሄ ነው በህዳር ጽዮን የሚከበረው ይህ በዓል አሁን አሁን በብዙ የመቤታችን አድባራት እየተከበረ ይገኛል ዋና በዓሉ ግን በአክሱም ጽዮን የሚከበረው በዓል ነው ለምን ታሪኩ በቀዳማዊ ሳሙኤል ምዕራፍ አምስት ላይ እግዚአብሔር አምላክ የነገረን ደስ የሚያሰኝ የኦርቶዶክሳውያን ታሪክ አለ እውነት አለ ሀቅ አለ የእግዚአብሔር ቃል አለ የነቢዩ የሳሙኤል ትምህርት አለ ይህም በአዛጦን በአስቀሎና በጌት የእግዚአብሔር እጅ እንዴት እንደከበደች እግዚአብሔር በታቦቱ ምን ያህል ታላቅ ተአምር እንደሠራ የእግዚአብሔር እጁ እንዴት ታላቅ ድንጋጤን በፍልስጤም ከተሞች እንደፈጠረች ፍልስጤማውያን በከተማይቱ የሚኖሩ ሁሉ በእባጭ እንዴት እንደተመቱ አስቀሎና እንዴት እንደተሰቃየች አዛጦን እንዴት እንደተጨነቀች ጌት ዋይታ እንዴት እንደበዛባት እግዚአብሔር በታቦቱ የሰራው ድንቅ ተአምር ተጽፏል ይሄ ቀን የሚታሰበው ህዳር 21 ቀን ነው በምዕራፍ አምስት ቀዳማዊ ሳሙኤል ተጽፎ እንዳለው ቁጥር አንድ ላይ ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ ከአቤኔዘርም ወደ አዛጦን ይዘውት መጡ ፍልስጤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አገቡ በዳጎን አጠገብ አኖሩት በጣዖታቸው አጠገብ በዳጎን አጠገብ ታቦቱን ንቀው ምክንያቱም በተደረገው ጦርነት 34 ሺህ እስራኤላውያን ሞተው ታቦቱ በፍልስጤም እጅ ተማርኳል ካህኑ ኤሊ ሁለቱን ልጆቹን አልመከረም ፊናስና አፍኒን ይባላሉ ታላላቅ አጢአት ሰርተዋል ቤተ መቅደሱን አርክሰዋል ስለዚህ እግዚአብሔር ተጸይፏቸዋል እግዚአብሔር ንቋቸዋል መቅደሱን የሚደፍሩትን ሁሉ ይጸየፋል እግዚአብሔር ታቦቱን የሚንቁትን ሁሉ ይንቃል እግዚአብሔር ስለዚህ ፊንሐስን አፍኒን በእግዚአብሔር ፊት አጸያፊዎች ነበሩ ካህናት ነበሩ ግን አጸያፊዎች ናቸው የመቅደስ ሰዎች ናቸው ግን አጸያፊዎች ናቸው በሰው ዘንድ ቅዱሳን መስለው ይታያሉ ራሳቸውን እንደ ቅዱስ ይቆጥራሉ እግዚአብሔር ግን ፈጽሞ የናቃቸው ልቦናቸውን የተጸየፈባቸው ታቦቱን የናቁ መቅደሱን የደፈሩ የአጋንንት ልጆች ነበሩ የዲያብሎስም የግብር ልጆች ነበሩ ስለዚህ እግዚአብሔር ንቋቸው ነበረ ተጸይፏቸው ነበረ ስለዚህ ፊናስና አፍኒን የሞት ሰዎች ናቸው የሚለው ያ የእግዚአብሔር ቃል በአርማቴ መሴፍ ነበረው ለትንሹ ብላቴና ለሳሙኤል ለሀና ልጅ በመቅደስ ውስጥ ተገልጾለት ነበረ እግዚአብሔር ሳሙኤልን ጠራው ሳሙኤል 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 አለው ሳሙኤልም ሮጦ ወደ ኤሊ ሄደ የእግዚአብሔር ራእይ ብርቅ ነበረ ሳሙኤልም ከዛ በፊት ራእይ አይቶ አያውቅም አባቱ ኤሊ የጠራው ወደ ኤል ሄደ አባቴ ጠራኸኝ አለው ልጄ አልጠራውህም ተኛ አለው አሁንም የመቅረዙ ብርሃን በመቅደሱ ባለበት በዛ ሰዓት ወኮነ ቃል ከመቀዳሚ የእግዚአብሔር ቃል እንደገና መጣ ያን ብላቴና ሳሙኤል ጠራው አሁንም ወደ ኤሌ ሄደ ኤሊ ግን መከረው እግዚአብሔር ተናግሮት ይሆናል ይህ ብላቴና ሳሙኤል እንደን ልጆች አደለም የኔ ልጆች የመቅደስ ደፋሪዎች ታቦት ሰዳቢዎች ናቸው ሳሙኤል ግን እግዚአብሔርን የሚያከብር ነው ስለዚህ እግዚአብሔር ተናግሮታል ብሎ ካህኑ ኤሊ አሰበ መከረው ያ ቃል እንደገና ከሆነ እግዚአብሔር ሆይ ተናገር እኔ ባሪያ አለው ብለ ለእግዚአብሔር ንገረዋለው ወኮነ ቃል ከመቀዳሚ ለሶስተኛ ጊዜ እግዚአብሔር ድምፅ በመቅደስ ውስጥ አስተጋባ ብላቴናውን ሳሙኤልን ጠራው ሳሙኤል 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 አለው ሳሙኤልም በል እግዚአ እስማ አነ ገብርከ እስማአከ አምላክ ባሪያ ሰማለው ተናገር አለው እግዚአብሔር ይናገራችሁ እግዚአብሔር ልመናችሁን ይስማላችሁ ቅዱስ ተቅዱሳን ማርያም አትለያችሁ የታቦቱ ክብር በጸጋና በረድኤት ይጠብቃችሁ ወኮነ ቃል ከመቀዳሚ ያ ድምፅ እንደገና ሆነ እኔ ባሪያ ሰማሃለሁ ጌታ ሆይ ተናገር አለ እግዚአብሔርም ተናገረ ፊናስና አፍኒን ሁለቱ ካህናት በድለውኛል የሞት ሰዎች ናቸው ታላቁ ሊቀ ካህናት ኤሊም ልጆቹን አልመከረም የሞት ሰው ነው እስራኤልም በጦርነት ይሸነፋሉ ከሁሉም ግን የሚገርመው ራሱ እግዚአብሔር ያለው የሰሜዎችን ጆሮ ጭው የሚያደርገው ታቦተ ጽዮን ትማረካለች በካህናቱ ኃጢአት ምክንያት በፍልስጤማውያን እጅ ተወድቃለች አለው ጦርነት ተደረገ ቀዳማዊ ሳሙኤል ምዕራፍ አራት ቁጥራን እስራኤልም ከፍልስጤማውያን ጋር ሊዋጋ ወጣ አቤኔዘር በተባለው ስፍራ ሰፈረ ፍልስጤምም በአፌቅ ምድር ሰፈረ ፍልስጤማውያንም በእስራኤል ላይ ተሰለፉ ሰልፉን በተመደበ ጊዜ እስራኤል በፍልስጤማውያን ፊት ተመቱ አራት ሺህ ሰው ሞተ እስራኤላውያን ተገረሙ በይነምንታ አውደ እግዚአብሔር ውስጥ እዴ ሆሙ ለኤሎፍሊ በምን ምክንያት በፍልስጤማ እጅ እግዚአብሔር ጣለን እንዴት ተሸነፍን ይሁዳ እዴከ ዲበዘባ ለጸርከ የተባልን ይሁዳ ሆይ ታላቅ ክንድህ በጠላት ጀርባ ላይ ነው የተባለን ትንቢት የተነገረልን እኛ እንዴት አሉ ታቦቱን ስላለያዝን ያዝነነው አሉ ታቦቱ ግን በካህናቱ በደል ይማረካል ተብሏል የካህናት በደል እግዚአብሔርን ያስቆጠዋል። ዛሬ ካህናት የእግዚአብሔር ድምፅ የምንሰማ ዛሬ ካህናት ህጉን የምንጠብቅ ዛሬ ካህናት ለምድራዊ ነገስታት ሳይሆን ለሰማዩ ንጉሥ የምንገዛ ዛሬ ካህናት እረኞች ነንና መንጋውን እንድንጠብቅ ጠቦቶቼን ጠብቁ ግልገሎቼን ጠብቁ በጎቼን ጠብቁ ብሎ ለቅዱስ ጴጥሮስ እግዚአብሔር የሰጠው ቃል ኪዳን በካህናት እጅ ስለሆነ ስለ እያንዳንዱ በግና ምእመናን ካህናት ጳጳሳት መነኮሳት ተጠያቂዎች ነን ፊንሃስና አፍኒን ግን በደሉ ለታቦቱ ክብር አልሰጡም ስለዚህ በጦርነት ይወድቃሉ ተባለ ታቦቱ ይምጣ ፍልስጤም እናሸንፈዋለን ድል መተዋለን አሉ የእግዚአብሔር ቃል ግን ለሳሙኤል የተነገረው እስራኤል እንደገና ይሸነፋል ታቦቱም ይማረካል የሚል ነበረ አንዳንድ ሰዎች ታቦት ለምን ይማረካል ታቦት እንዴት ይሰረቃል ይላሉ ፊልሃስና አፍኔን የሆኑ ዛሬ ካህን ነበር ንቄስ ነበር የሚሉ የዲያብሎስ ግሳት በእነሱ የሚያስተጋባባቸው ሰዎች የሰው ኃጢአት ግን የሚያመጣውን ተመልከቱ ታቦቱን አመጡ ፊንሃስና አፍኒን ወደ ጦርነቱ ገቡ በሴሎ የነበረው እግዚአብሔር ታቦት መጣ በኪሩቤል የሚቀመጠኑ የሰራዊት ጌታ የእግዚአብሔርን የቃል ኪዳን ታቦት ከዚያ አመጡ ይላል ቀዳማዊ ሳሙኤል ምዕራፍ አራት ቁጥር 4 ስትመለከቱ በኪሩቤል ዘባን የሚቀመጠኑ የሰራዊት ጌታ የእግዚአብሔርን የቃል ኪዳን ታቦት ከሴሎ አመጡ ሁለቱ የኤሊ ልጆች አፍኒና ፊንሐስ ከእግዚአብሔር ቃል ኪዳን ታቦት ጋራ በዚያ ነበሩ ይዘው መጡ ጦርነቱ ትጀመር ሺ አይደለም ዛሬ ሰላሳ ሺህ እስራኤላውያን ተገደሉ ፊናስና ፍኒን በጦር ተወግተው ሞቱ ታቦቲቱ ተማረከች አንድ ወጣት ከጦርነቱ ያመለጠ እየሮጠ ወደ ከተማ ገባ ወደ ሴሎ ወደ እግዚአብሔር ታቦት ማደሪያ ስፍራ ደረሰ ኤሊ በመቅደሱ በር ላይ ቁጭ ብሎ ነበረ ያም ወጣት ደረሰ አባቴ አባቴ ከጦርነቱ አምልጭ የመጣሁ አለው እንዴት ወረ ጦርነቱ የእስራኤል ልጆች እንደምናቸው አለው አባቴ 30 ሺህ ጦር የእስራኤል ተገደለ ጠፍ አለው ልጆች አለው ፊናስና አፍኔን የአንተም ልጆች በጦር ተወቅተው ሞቱ አለው ህዝቡም ኃጢአቱ ነው የእኔም ልጆች መቅደሱ ደፍረዋል። ታቦቱን አቅለዋልና ሞት የሚገባቸው ናቸው ከብሬ ገነኜ አስራት በኩራት ተቀብዬ የኖር ኩባት ረታቦተ ጽዮን እንደምንሆነች አለው አባቴ ታቦተ ጽዮን እኮ በማያምኑ በቆላፎች ባልተገረዙ በኤሎፍላውያን በፍልስጤማን እጅ ተማረከች አለው ካህኑ ደነገጠ የዛን ጊዜ ራሱ አጥምት ወጋው ታጠፈና ኤልይ በሞት ተወሰደ ፍልስጤም ታቦቱን ወሰዱ ለዚህ ነው ወዮልን ወዮታ አለብን ሲሉ የነበሩት ሊያጠፉን መጡ አማልክቶቻቸውን ይዘው ብለው ታቦቱን እንደዛ ይፈሩ የነበሩ ሰዎች የእግዚአብሔር ታቦት ግን በተማረከች ጊዜ ሁለቱ የልጆች አፊና ፊናስ በሞቱ ጊዜ ከዛ በኋላ ታቦቱን ወስደው ቅድም በተመለከት ነው በቀዳማዊ ሳሙኤል ምዕራፍ አምስት ቁጥር አንድ ላይ በነበረው ጦርነት የእግዚአብሔር ታቦት ተማረከች ወስደው አሁን ጣዖት ብለው ሰደቡት ታቦቱን የሰራዊት ጌታ እግዚአብሔር ማደሪያ የተባለውን እነሱ ግን ለነሱ እንደነበረው እንዳጋንንት ማዴራ እንደ ዳጎን መሰላቸው የዛን ጊዜ በዳጎን በጣዖቱ ቤት አስቀመጡት እግዚአብሔር ግን በአዛጦን በአስቀሎና በጌት በአቤኔዘር ዘር እጁ ከብዳለችና ፍልስጤማውያን ተጨነቁ ዳጎን ቤት አገቡት ጠዋት ሲነጋ ይላል ቀዳማዊ ሳሙኤል ምዕራፍ አምስት ቁጥር ሶስት ላይ ጠዋት ሲነጋ በጠዋት ማልደው ፍልስጤማውያን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ አምላካቸው ዳጎንን አይተው አንስተው ወደ ስፍራው መለሱት ይላል ወድቋል ምን እያለ ነው እየሰገደ ነው ጣዖቱ ለእግዚአብሔር እየሰገደ ነው የዳጎን የተባለው ወድቋል ድንጋይ ነው ራሱ እግዚአብሔር የፈጠረው ነው በታቦቱ ላይ ግን እግዚአብሔር ነው ያለው ዛሬ አንዳንድ ሰዎች ታቦትና ጣዖት መለየት የማይችሉ የሚመስሉ ግን አንደበታቸው ክፋት የተመላ ልባቸው በአጋነት መርዝ የተበከለ ኦርቶዶክስንን ብለው የነበሩ ዛሬ ግን ከኦርቶዶክስ የወጡ የእግዚአብሔርን ታቦት ከፍልስጤመ ጋር ተባብረው እንዲህ ይሰድቡታል ፍልስጤም ነው ታቦትን የሚሰደብ ኤሎፍሊ ነው ታቦትን የሚንቅ እግዚአብሔር ደግሞ እጁ ትከብዳለች ዛሬም እግዚአብሔርን ታቦት ጣዖት ብለው የሚናገሩ ሰዎች ፍጻሜያቸው ሲኦል ነው መጨረሻቸው ጋሃንም ነው ሌላ ምርጫ የለም በገራ ያሉትን እንዲህ ይላቸው አልማቴዎስ 25 ቁጥር 31 ከኔ ወግዱ ነው ያላቸው ከዛ ጊዜ ጀምሮ ያለውን ታሪክ ይወት ወግዱ ዛሬም ወግዱ የተባሉ ዛሬም ዞርበሉ የተባሉ እናንተ ሩኩሳን የተባሉ የፍልስጥማውያን ዘመዶች ታቦትን ጣዖት የሚሏሉ ወስደው ዳጎን ቤት አስቀመጡት ሁለተኛ ቀን ሲመጡ እጅና እግሮ ወድቋል በሶስተኛ ቀን ቢመጡ ድቅቅ ብሎ በምድር ላይ አፈር ሆኗል የእግዚአብሔር ታቦት ይህን ይሰራል ህዳር ጽሆን የሚከበረው ለዚህ ነው አክሱም የሚከበረውም ታቦተ ጽሆን እቺ ታቦተ ጽሆን ያለችው ኦርቶዶክሳውያን እዛ ነው ምን ያህል ታደላችኋል ኢትዮጵያውያን ምን ያህል ታደላችኋል ኦርቶዶክሳውያን አጠቃላይ በታቦት የሚያምኑ ሰዎች በታቦቱ ላይ ያደረውን እግዚአብሔርን የሚያመልኩ በመላው ዓለም ያሉ ይህን የሚያምኑ ሰዎች እንዴት ታድለዋል ይሄ ነው እንግዲህ እመቤታችን ደግሞ አማናዊት ታቦት ናታ በታቦቱ እግዚአብሔር አደለ የሚያድረው በእመቤታችን ክብር ምስጋና ይግባውና እግዚአብሔር እኮ አድሮባታል ያችን መቤታችን አማናዊት ታቦት ናት መቤታችን የእግዚአብሔር ማደሪያ ናት ቅዱስ ዳዊት በመዝሙር መቶ 131 ላይ የሚናገረው ቃል ይህንን ያሳያል ከቁጥር አምስት እንዲህ ይላል ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ ዳዊት ለሽፋሽፍቶቹ መኝታ እንቅልፍ ለጉንጮቹም እረፍት አልሰጥም ብሎ ለእግዚአብሔር ማለ ለእግዚአብሔር ተሳለ ለታቦቱ ማደሪያ ፈለገ ልብ ብላችሁ መዝሙር 131ን ተመልከቱ ለታቦቱ ማደሪያ ለመስራት ገብቶ ከነቢዩ ከናታን ጋር ሱባኤ ሲገቡ ለናታን ታቦቱን ማደሪያ የሚሆነውን መቅደስ ሶሎሞን እንደሚሰራ እመቤታችን ቅዱሰ አንድ ድንግል ማርያም ደግሞ ለዳዊት ተገልጣለት አማናዊቱን ማደሪያ መቅደሲቱን ታቦቲቱን እግዚአብሔር አሳየው ከዛ ሱባኤውን ሲጨርስ ለባምላክ ዳዊት በመዝሙር 31 ቁጥር ስድስት ላይ ምን አለ ናሁ ሰማናሁ በኤፍራታ አለ ወረከብ ናሁ ውስጥ ኦመገዳም አለ እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው አለ ከዛ ምን አለ ወደ ማደሪያዎቹ እንገባለን እግሮቹ በሚቆሙ ስፍራ እንሰግዳለን አለ በኤፍራታ ሰማ ነው በቤተልሔም ከመቤታችን ሲወለድ ሰማ ነው ማደሪያውን ናት ስለ ወደ ማደሪያዎቹ እንገባለን ወደ መቅደሱ እንገባለን እንሰግዳለን አንድም ለመቤታችን እንሰግዳለን አቤቱ ወደ ረፍት ተነስ አለ መዝሙር 31 ቁጥር ስምንት አቤቱ ወደ ረፍት ተነስ ተንስ እግዚኦ ውስተ ረፍት ከተንስ አንተና የመቅደስህ ታቦት ዳዊት ኦርቶዶክሳዊ ነው አያችሁ የመቅደስህ ታቦት አለ እመቤታችንን ያውቃል ዳዊት ታቦቱን ያውቃል ዳዊት መስቀሉን ያውቃል ዳዊት ቤተልሔምን ያውቃል ዳዊት እመቤታችን ደግሞ አለች በመስቀሉም አለች ካህናቶች ጽድቅን ይልበሱ እውነተኛ ካህናት ታቦቱን የሚያከብሩ እነ ሳሙኤል ጽድቅን ይልበሱ ሳሙኤል ሳሙኤል ብሎ ጠራው ለሊት አለ እነ ፊናስና ግን ውሸተኞች ካህናት ሐሰተኞች ካህናት አታላዮች ካህናት መናፍቃን ካህናት ካድያን ካህናት የታድሶ ካህናት እነዚህ ሁሉ ደግሞ እፍረትን ይልበሱ የተባሉት ናቸው ያስደነግጣል ኦርቶዶክሳውያን እናንተ ግን ጽድቅ ልበሱ እናንተ ግን ደስ ይበላችሁ እዛው ላይ ምን አለመሰላችሁ ቅዱሳንህም ደስ ይበላቸው አለ ክርስቲያኖች ደስ ይበላቸው በብሉይ ዘመንም የነበሩ ምእመናን ታቦቱን የሚያከብሩ በታቦቱ ላይ ያለው እግዚአብሔርን የሚያውቁ ደስ ይበላቸው አቤቱ አለ ቅዱስ ዳዊት ሲናገር አዎ እግዚአብሔር ጽዮንን መርጧታልና አለ ህዳር ጽዮን ለምን ይከበራል መዝሙር መቶ31 ቁጥር 13 እግዚአብሔር ጽዮንን መርጧታልና እስማሐርያ እግዚአብሔር ለጽዮን ወአብደራ ከመቱ ሁኖ ማሂደሮ አለ እግዚአብሔር ጽዮንን መርጧታልና ማደሪያውም ተሆን ዘንድ ወዷታልና ማን መረጣት እግዚአብሔር ጽዮንን እግዚአብሔር መረጣት ህዳር ጽዮንን እግዚአብሔር ሰራት እች በዓል የእግዚአብሔር በዓል ነች ታቦተ ጽዮንን ማን መረጣት እግዚአብሔር መረጣት እራሱ ሰራት ድንግል ማርያም ጽዮንን ማመረጣት እግዚአብሔር መረጣት እራሱ ሰራት ራሱ ፈጠራት በእሷም ማትራለሁ አለ እንዲህ አለ እግዚአብሔር ጽዮንን መርጧታልና ማደሪያው ተወን ዘንድ ወዷታልና እንዲህ ብሎ ማ እግዚአብሔር ምን ብሎ ዛቲ እቲ ምዕራፊ የለዓለ ባለ ይቺ ለዘላለም ማረፊያይ ናት ምርጫት አለሁና በዝቺ አድራለሁ ይቺ ለዘላለም ማረፊያይ ናት መርጫት ኣለሁና በዝቺ አድራለሁ ስሙ ኦርቶዶክሳውያን ስሙ የተዋህዶ ልጆች እንዲህ ይላችኋል መዝሙር በቶ 31 ቁጥር 15 አሮጊቶቿን እጅግ ባርካለሁ ድሆቿንም እንጀራ ጠግባለሁ ካህናቶቿንም ደህንነት አለብሳቸዋለሁ ቅዱሳኖቿም እጅግ ደስ ይላቸዋል ሰማችሁ አሮጊቶቿን እጅግ እባርካለሁ ድሆቿን እንጀራ ጠግባለሁ የታወተ ጽዮን ልጆች የድንግል ማርያም የጽዮን ልጆች እናንተ እባርካችኋለሁ አባቶች እናቶች እባርካችኋለሁ አዛውንቶች እባርካችኋለሁ አሮጌቶች አከብራችኋለሁ እባርካችኋለሁ ሁላችሁንም ይህችንም ጽዮንን አውቃችኋልና እናንተ ድሆች ሆይ እንጀራን አጠግባችኋለሁ ከእሷ ተወልጄ ስጋይ እንደሜን እሰጣችኋለሁ አጠግባችኋለሁ ካህናቶቿ የምጠሯት ን የምትሏት ደህንነትን አለብሳችኋለሁ ነይነ የሚየማርያ የምትሏት አሩጊቶች እናንተ የኦርቶዶክስ እናቶች እህቶች እባረካችኋለሁ ይላችኋል እግዚአብሔር እናንተ ድሆች ምስኪኖች በድንግል ማርያም ልጃ የምትታመኑ በተጽዮን ተአምር የምታምኑ አጠግባችኋለሁ እግዚአብሔር ይላችኋል ካህናት ጎሳ ልቤ የምትሏት ኒ የምትሏት ደህንነትን አለብሳችኋለሁ ቅዱሳኖቹ እጅግ ደስ ይላቸዋል ኦርቶዶክሳውያን ደስ ይላቸዋል የተዋዱ ልጆች ደስ ይላቸዋል እውነተኛ ክርስቲያኖች ደስ ይላቸዋል ታቦቱ የጽዮን ለምን ትከበራለች በህዳር ጽዮን ይሄ ነው እመቤታችን ለምን ትከበራለች በህዳር ጽዮን ሚስጥሩ ይሄ ነው ታቦቱም መቤታችንም የአምላክ ማደሪያ ናቸውና እግዚአብሔር ጽዮንን መርጧታልና ማደሪያውም ተሆን ዘንድ ወዷታልና እንዲ ብሎ ይህች ለዘላለም ማረፊያ ይናት መርጫታለሁና በዝች አድራለሁ አሩጊቶቿን እጅግ እባርካለሁ ዶሆቿንም እንጀራ ጠግባለሁ ካህናቶቿንም ደህንነት አለብሳቸዋለሁ ቅዱሳኖቿም እጅግ ደስ ይላቸዋል ቅዱሰ ቅዱሳ ማርያም በቀኝ በግራ ትቁምላችሁ ከፊት ትምራችሁ ከኋላ ትከተላችሁ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር ክብር ምስጋና ይግባው እግዚአብሔር በረድኤት በቸርነት አይልየን ኦርቶዶክሳውያን እግዚአብሔር ይባርካችሁ የልባችሁ ሀሳብ ይፈጸም ከክፉ ነገር ሁሉ ይጠብቃችሁ ማታ ደግሞ በቀጥታ እንደምንገናኝ ታውቃላችሁ ዛሬ እግዚአብሔር ይመስገን ባለፉት ቀናት ትንሽ የብርድ ነገር ነበርና በቀጥታ ለመገናኘት አልቻልኩም ነበረ ዛሬ ግን ማታ ደግሞ በኢትዮጵያ ሰዓት አቆጣጠር ከምሽቱ ሁለ ሰዓት እስከ አንድ ሰዓት ድረስ ለአንድ ሰዓት እንገናኛለን እግዚአብሔር በዛ ሰዓት ደግሞ ያደርሰን ያለሁት ካታር ነው በካታር በአረብ ምድር ለመጀመሪያ ጊዜ ቤተ ክርስቲያን ሊሰራ ቦታ አግኝተው ጀምረው ሰርተው መጨረስ አቅቷቸው ደክሟቸዋል የእናንተን እርዳታ ይፈልጋሉ የባንክ አካውንታቸውን አስቀምጥላችኋለሁ የምትችሉ በዓለም ላይ ያላችሁ ሁሉ ትዘጋጃላችሁ ማታም በቀጥታ እንገናኛለን ይልቁንም ቀዳሜ ደግሞ ባለው በቀጥታ ስርጭት ሙሉ በሙሉ እነሱን የምንደግፍበት ቀን ይሆናል የሰማችሁትን በልቡ ናችሁ ያሳድርላችሁ እኔንም እናንተንም የሰላም አምላክ አይለየን እግዚአብሔር ከክፉ ይሰውራችሁ እግዚአብሔር በታቦቱ ድንቅ ነገር በሕይወት ያደርግላችሁ በእናቱ በድንገል ማርያም የዶኪማስን ጓዳ ሙሉ ያደረገ የእናንተንም ጓዳ ሙሉ ያርግላችሁ ውሃውን ወደወን ጠጅ ለወጠው አደለ የእናንተንም ሕይወት ይለውጥላችሁ በዚህ ሰዓት ይህን ቃል የምትሰሙ የመረረ ሕይወት ያላችሁ ይጣፍጥላችሁ የጎደለ ሕይወት ያላችሁ ይሙላላችሁ ወየው ታቦትን ለሚንቁ ወየው ታቦትን ጣዖት ለሚሉ እግዚአብሔር ይጸየፋቸዋል ካህነን ቢሉ ምእመነን ቢሉ እግዚአብሔር ይጸየፋቸዋል ፊንሃስና አፍኒን በጦር ተወክተው ሞቱ ልጆቹን ስላልመከረ ኤሊ ተቀሰፈ አራት ሺህ እስራኤላውያን በጦር ተገደሉ ታቦተ ጽዮን ተማረከች ግን ዳር 21 ቀን የእግዚአብሔር ታቦት ታቦተ ጽዮን በክብር የፍልስጤምን ከተሞች በመቅሰፍትና በመዓት አስጨንቃ የእግዚአብሔር እጅ በፊልስጤም በናቁት ላይ ከብዶ ታቦተ ጽዮን በድል ወደ ማደሪያዋ ስፍራ ተወሰደች ኋላም ዳዊት ወደ ኢየሩሳሌም ወሰዳት ሶሎሞንም መቅደሱን አሰራ እቺ ታቦተ ጽዮን ግን እንደገና በዚሁ መታሰቢያ ወደ ኢትዮጵያ ቅድስት አገር በአክሱም ጽዮን በዘላለም ማደሪያዋ ተቀመጠች ክብረ ምስጋና ለእግዚአብሔር ይሁን ይህን ቃል የሰማችሁ ስንቶች ለሰው ለማድረስ ወሰናችሁ ይህን ድምፅ እንዲሰማ ይህን ቃል እንዲሰማ ይህን ትምህርት እንዲያደምጥ ለስንት ሰው ለመላክ አሰባችሁ ይሄ እናንተ የቤት ስራ ነው ሁልጊዜ እንደምነግራችሁ ሰብስክራይብ ማድረግ ላይክ ማድረግ ሰው እንዲደርሰው ማድረግ ሼር ማድረግ የእናንተ ስራ ነው በሉ በኋላ ደግሞ እንገናኝ የለ ሰላም ሆኑልኝ መብርሃን በወርቅ ልሷ ተሸፈናችሁ አሜን